በስመአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅዱስ ሥላሴን ዘአምን ወትመሐፀን ክህደከ ሰይጣን በቅድመ ዛቲ እመ ቅድስት ቤተ ክርስቲያን እንተ ይእቲ ስሜ ማርያም ጽዮን ለዓለመ ዓለም። አቤቱ ጌታ ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍም እናደርግሃለን። ጉልበቱን ለሚሰግድልህ ጌታ ሆይ እኛም ለአንተ እንሰግዳለን። አንደበት ሁሉ ለአንተ ይገዛል። አንተ የአምላኮች አምላክ፣ የጌቶች ጌታ፣ የንጉሶች ንጉስ ነህ። የስጋም የነፍስም ፈጣሪ አንተ ነህ። ማልቱን ሌሊቱን በጋውን ክረምቱን እያፈራረክ በቸርነት ፍጥረትን ሁሉ የምትጠብቅ ቸረኛችን እግዚአብሔር ሆይ ስላደረክልን ነገር ሁሉ ተነግሮ ስለማያልቅ ውለታህ ክብር ምስጋና ለአንተ ይሆንልን። አምላካችንና አባታችን እግዚአብሔር ሆይ ሁላችንንም በቸርነት ጠብቀህ ከዚህ ሰዓት ከዚህ ዕለት አድርሰህ ስላገናኘህን ክብር ምስጋና በድጋሜ ለተቀደሰው ስም ይሁንልን። ሁሉን ቻይ የሆን ከአምላካችን የሁሉንም ጸሎት የምትቀበል ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል ያልክ አንተ ለለመነ ሁሉ መስጠት የምትችል የሚሳንህ የሌለ አምላካችን እግዚአብሔር ሆይ እነሆ በቸርነትህ እኛንም ካለንበት እነዚህንም ከየቤታቸው ሰብስበህ በሰላም ስላገናኘህን ክብር ምስጋና ለአንተ ይሆንልን። አሁንም ደግሞ በአካለ ሥጋ ከእኛ ጋር ያልሆኑትን አባታችንን በሰላም እንድትመልስልን ቅዱስ ፈቃድ እንዲሆንልን አባታችን ሆይ ብለን እንለምናለን። አባታችን ሆይ በሰማያት የምትኖር መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን እኛም የበደሉንን ይቅር በለን አቤቱ፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ የአሸናፊ እግዚአብሔር እናቱ። ሰላምታ ላንቺ ይገባል ከሴቶች ሁሉ ተለይተሽ፣ አንቺ የተባረክሽ የማኅፀንሽ ፍሬ ተባረከ። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት እንደሚለን ኃጢአታችን ያስስ እንዘናለን። እርገቱ በአርባ ዕለት ወምድረ ትንሣኤ ወሳልስት ዕለት ሳህሉ ወምሕረቱ ያሉ ምስለ ርዑሳነ ሊቃነ ጳጳሳት አባ መርቆሪዎስ ወአባ ማትያስ ወምስለ መካንነ ደብረ ሰላም ወምስለ ኩልነ ሕዝበ ክርስቲያን ወቀባለ ሀገሪትነ ኢትዮጵያ ወአሜሪካ ለዓለመ ዓለም ቅዱስ ሳለነ እግዚኦ ቅዱስ እግዚአብሔር ቅዱስ አያል ቅዱስ ዘተጠምቀ በዮርዳኖስ ወተሰቅለ ዲበጸ መስቀል ተሳለነ እግዚኦ ቅዱስ እግዚአብሔር ቅዱስ አያል ቅዱስ አውዘይሙ ዘተንሳ ሙታን አመሳልስት ለታርገ በስባስተ ሰማያት ወነበረ በማናቡ ዳግመ ጽበሰባት ይኮንነ ዮሐነ ሙታነ ተሳ ስባት ለአብ ስባት ለወልድ ስባት ለመንፈስ ቅዱስ ይዜኒ ወዘልፈኒ ወለዓለመ ዓለም አሜን። ቅዱስ ሥላሴ ምስሌክሙ አኩትዎ
አምላክና ዳሴን ሲልስ ዋቢውት እግዚአብሔር ነፍሰ ተውታን መንፈሰ ምንዱ በይታይ ዘይት ወከፎሙ ለለይ ተሰደዱ ረዳኢ ወለለው ተሰርች ምነደው መድን ለሮባን ዘይልት ወቀለግ ፏን አርከማጂ ምናን መሰናገተ ጻርካኑ ማደለን ጽዋል ወለለ በጥር ሲያው ወሰማይ ለመለ ከዳኒ ወላይ ለጓለባው ታዘው መራር ታለ ቤተክርስቲያን ዘተከላላ አምላካችን እግዚአብሔር ሆይ በኪዳነ ቃል በሕገ ወንጌል በአጽረ መስቀል ጠብቀ በምህረትና በቸርነት በበረከትና በረድኤት ሁሉ ጎብኘ። ጌታ ሆይ ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ቅዱስ ሚካኤል ስለ ቅዱስ ገብርኤል ስለ ሌሎችም ቅዱሳን ሁሉ ብለህ ይቅር በለ። በደላችንን ኃጢአታችንን ሁሉ አስተስርይል። አቡነ ዘበሰማያት በሰማያት የምትኖር ይቀደስ መንግስትህ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ እኛንም በደልን ይቅር እንደምንል አቤቱ፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ከምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ለአንቺ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽን ፍሬ የተባረከ ነው። ጸጋ የተሞላሽ ሆይ ደስ ሁሉ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረት ለምኝልን ኃጢአታችን ያስርይ ዘንድ። አሜን። ኩኑ ፍትሐነ ወንጹሐነ በአፉ ለመንፈስ ቅዱስ ከመ ይረሴየኒ ርእሴክሙ ድልዋነ ለመንግሥተ ሰማያት ወንጹሐነ መኃጢአት እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስራይ ኃጢአትየ ወኃጢአተ ኩሉ ሕዝብከ እማእሰረ ኃጢአት እግዚአብሔር ይፍታ።